አንቺን በማግኘቴ ምን ያህል እድለኝ ሰው እንደሆንኩ ያስብኩ ነበር። ታዲያ ዛሬ ምን አዲስ ነገር ተገኘ? ምን ዛሬ ብቻ? የሁል ጊዜ እኮ ሐሳቤ ነው። ምን ትይቆ? እሺ በልተነስ እንሂድ። እሺ ሚሊ ዛሬ ምን ነገር ጣለሽ? በቃ እዚህ ቤት ራስ አማርኝና መጣ። አሽተሽ መሆን አለበት። ታዲያስ? አለነ ወደ ሰፊው ክፍል ሲገባ እነዚያ የጉዞ ጓደኞቹ በክፍሉ ውስጥ አንቀላፍተው አገኛቸው። ከእንቅልፋቸው ከነቁ በኋላ መሸከም የሚችሉትን ወርቅና ብር ሁሉ አሳቀፋቸውና ወጥተው ሄዱ። ሽማግሌው የዳዊትን ታሪክ ካዳመጡ በኋላ እንዲህ አሉት። እንዴት ዋላችሁ? ደህና ዋሉ? ደህና ነሽ? እግዚአብሔር ይመስገን። ቁጭ በሉ። እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነው? የዳንኤል አባት ነኝ። አሁን አውቀውታለሁ። ኦኬ። ልጁ እንዴት ነው? ምን ለውጥ አገኛችሁበት? ልጁ ያለበት የአይምሮ ህመም በጣም አነስተኛ ነው። ይህ ደግሞ በቂ ክትትል ካገኘ ባጭር ጊዜ ውስጥ ለውጥ ያመጣል ብለን እንገምታለን። ብዙ አሳሳቢ አይደለም እያልሽኝ ነው? የእርሶ ልጅ ያለበት የአይምሮ ህመም በህክምናው ሜንታል ዲፕሬሽን የሚባለው ነው። ይህ ደግሞ በቂ ፍቅርና እንክብካቤ ካገኘ ባጭር ጊዜ ውስጥ ለውጥ ያመጣል። የእርሶ ልጅ ደግሞ ይህ ጭንቀት በሱ ላይ ከመታየቱ በስተቀር ንቁ አእምሮ ያለው ልጅ ነው። ተመስገን ነው ይህንንም መስማት። ሳሪ ምንድነው የሆነው? እኔ ምንም ማውቀው ነገር የለም። ደና ነበር እንዴ? ምንድነው የተፈጠረው ነገር? ውጭ ብለን ራት በልተን እየተጫወትን ድንገት ራሱን ስትወደቀ እና ዶክተሮቹ ያሉት ነገር የለም። ሰሞኑን የደም ግፊት መድኃኒቱን ይወሰድ አይመስለኝም። እሱ ሊሆን ይችላል እኔ እገምታለሁ። አንዴ ውጭ ትቆዩ? እሺ።
የመድኃኒት መሰጃ ሰዓት እንዳያልፍበት እንቅልፍ ስላሸለበው እንዳልቀሰቀሰው ይሄ ነው ሲስተር። አይ ለእንቅልፍ ተብሎማ የመድኃኒት ሰዓት መዛባት የለበትም። አስተማማኝ የሚያስፈልገው ለዚህ አይደል? እሺ አሁን ልስጠው? አዎ ዛሬስ ታመሞኛል። ዶክተሩ እየተሻለው ነው ብሎኝ የለም እንዴ? አይመስልኝም ሳሪ። እንዴት? ይርቅ የልጆች ነገር አደረሰኝ። ባክሌኩን ደስ አትበልተው። የእናታቸውን አደራ መወጣት አልቻልኩ። ለይኩን የልጆቼ ነገር አደረ በተለይ ዳኒ ራበኛል ጠማኛል። ዳንዬ እኔ ቆንጆ እቺን ጠጣ። እሱ ምንድነው? ወተት ነው። ለማን ነው? ለዳን። ለምንድነው ሻይ የማይጠጣው? እንዴት ይሄ? እሱ እኮ ሻይ አይወድም። እና ወተት ሁሉ ጊዜ ይገኛል? አይትዬ እሱ መች ጠፋ? አባቱ ጥለውት ሄዱት። ሀብት እንኳን ለሱ ለሌላ ይተርፋል። አማስ ልናጠጣ የኔ ቆንጆ። ስሚ እኔ የምለው ለምንድን ነው ሁልጊዜ ለዚህ ልጅ የተለየ ምግብ የሚቀርበው? እትዬ እሱ እኮ እንደ ልጅ ያገኘውን አይበላም። እዚህ ቤት ሁሉም ሰው እኩል ነው። ገብቶሻል? እኩል ነው ለሁሉም ሰው ማቅረብ ያለብሽ። ቢፈልግ ይብላ፣ ባይፈልግ አለመብላት ይችላል። የታባክ ነው የምትሄደው? አንተን እኮ ነው
ስማ አንተ ለምን ተናገሩኝ ነው ነው ወይስ ለምኜ እንደበላህ ነው? ስማ ለኔ ስትል እንኳን አንድ ቀን አንድ አመትም አትብላ። ነፈርስተኛ አንተን እኮ ነው ተነስተኛ። ሻንተ ሳትበላ በቃኝ። ለወንድም ማገዝህ ነው? ማሚ ዛሬ ግን ምን ሆነሻል? ማማት በለኝ። ድና እናትን መቃብር ቤት ፈልግ። አቢ አልተኛህም እንዴ? ዳኒ የተኛ እንዴ? ትምህርት ቆንጆ ነው? እማሚ በጣም ወድሻለሁ። እኔም በጣም ወዳለሽ እማሚ። ግን እኔን ስትወልጂ በጣም አማት ነበር ብሎኛል አባፒ። አውናቱና? አዎ። እኔ አንተን ስወልድ ሞተሽ ታብዬ ነበር። ግን እግዚአብሔር በታሪክ አተረፈኝ። ለዚህ ነው ታሪክ የተባልከው። ታሪክዬ፣ ስለዚህ ለአንተ ልዩ ፍቅር አለኝ። አድገህ እንደ ስም ታሪክ እንድትሰራ እፈልጋለሁ። ምንድን ነው እንደሚያበሳጭሽ? ሁሉንም እንዳመጣጡ መመለስ እኮ ነው። ምን አስጨንቀሽ? ምን እንደማደርግ ቸገረ። ናቺ ሜንጦ ድርቅ ብላለች። የሷን ተይው፣ ቀላል ምንም ማድረግ አትችልም። ለጊዜው ብታስቸግርሽ እንጂ ምንም አታመጣው። የዋዛ መስላለች። አንተ ስለማታውቃት ነው። ካልሆነ ታዲያ ምን አበሳጭሽ? አታዩም እንዴ? ያለሽ ራሱ ከበቂ በላይ ነው። ምን ምን አልክ አንተ? ለመሆኑ የገንዘቡን መጠን አውቀኸዋል እንዴ በቀላሉ ታዩ የምትለኝ? ያው የኢንሹራንስ ገንዘብ ያን ያህል አያጓጓም ብዬ ነው። 30 ሚሊዮን ዶላር ሽማትል ከሆነ መፍትሄው ምንድን ነው? እኔም እሱ ነው ግራ አይገባኝ። እስከ መቼ እንባብላታለን? የሆነ እርምጃ መውሰድ ነው። ምን አይነት እርምጃ? ምን አይነት እርምጃ? ሽማትል ከሆነ ቀላል፣ ከዘመዶቿ መቀላቀል፣ ወደ ሞት መላክ። ገባ? ባክል ትሰራ ወጣ። አንተን እኮ ነው ማናግረው። ሽንቴ ልሽራ ነው። ዝበል። ከዚህ ቤት አንድ ልጅ ንቅንቅ እንዳይ።
ካሳ አንተ ካሳ አቤት ናን ካቡና ጠጣ እሺ እሺ ወሽ ጥሩ ሰዓት ላይ ነው ባክሽ እዛች ሸፋፋ ሴትዮ ጋር ሄደ አምቡላን ግፋሃል ነው ይሄው እንግዲህ ደግሞ ጀመረሽ አዎ ጀመረሽ አንተ ሰውዬ ይሄ ሰው ወጣ ሲልልህ ሄደ ቀምሰም ተመጣውን ነገር ኋላ ልትይ እንዳልነግርልህ ምን ላርገ እዚህ እኮ ብታቀምሽ ኖሮ ዛሬ ምን ነው ሙች እኔም እንደዛ ተሸፋፋ አረቄ ልሽጥልሃ አይ በልያዝ ወደዛ ነገር ይያለው አይ መቸሙያ አይ ሙያ አይ ሙያ አይ ሙያ አካካካካካ እንዲ ሞንደል ሞንደል ይያረክሽ ከመታጓጉኝ አንድ ቀን ብታቀምሽኝ እኮ እኔም ዛሬ ምን ነበር
አየህልኝ ካሳይችን አለሌ አየህልኝ አየዋት አንቺ አይ ሲሳይ የቤቴ መቃጠል ለቷን የበጃት እንዳለው እኮ ነው አይ ጋሼ አይ ጋሼ እንዴ የለፉበትን የሉሉ ንብረት ለዚች ወስፌት ታይሙቱ ምን ይደረግ ያንን የመሰለ ደግ ሰው ያቺን የመሰለች ደግ ሴት እነሱ ሙተው ዛሬ እዚህ ቤት ቀንጅ ቢግባበት እንዴ አላዩ የልጆቻቸውን ጉድ እንዴ ሲንሰፈሰፉ ካሳ እኔማ ይሄንን ጉድ ከማ አንዳንዴ ጥለሽ ብረሪ ብረሪ እኮ ነው የሚለኝ ምን ነው ሲሳይ አደራውን ለማተተሽ ነው ብረሪ ብረሪ የሚልሽ እኔስ እዚህ ያለው ተመችቶ ነው እንዴ እኔም ለነዚህ ልጆች ስል ነው እንጂ አንዲት ቀን እዚህ ቤት አይታደርም ላክ ሌብል ደብል ሲንግል ምን አዲስ ነገር አለ? ምንም አዲስ ነገር የለም። ግን ያቺ ደረቅ አሁንም እንደደረቀች ነው። ለምን? እንጂ አባቷ ምን እንዳሰበች አላውቅም። አንዴ ላስብበት ትላለች። አንዴ ደግሞ ምን አስቸኮለሽ ትላለች። ምን ማለት ነው? እትከረክልሽ አሰበች እንዴ? እንደዛ እንኳን አታደርገው። ጋዊ ክልና ያለኝ ሰው ነኝ። ያንንም ማድረግ አትችልም። ደሞም አታስበው። ለማንኛውም አሁን ተረጋግተን እንጠጣ። ቦታ እንቅኝ ሄሎ ሄሎ ሳራ እንዴት ነሽ ሚሊ እንዴት ነሽ ደህና ነሽ ስራስ ስራ ጥሩ ነው አንቺ እንዴት ነሽ ደህና ነኝ ዛሬ ከየት ተገኘሽ ዛሬ ረፍቴን ከልጆቹ ጋር ነው ለማሳለፍ ፕሮግራሚ ስለዚህ ሶስቱንም ልጆች አዘጋጅተሽ ጠብቂ ኦኬ ምንም ችግር የለም ተዘጋጅተው ይጠብቁሻል ቴንክ ዩ ነምልሽ ሜሊ ባትሩም ፈልጌው ነበር ምን ነው በደና አይ አንድ ማማክረው ጉዳይ ስለነበር እነሱ ቢሮ መሄድ ፈልጌ ነው ታዲያ ደውይለታ እሺ በስልኩን ስጪ ዳኒ ፈረሱ ላይ ውጣ ዳኒ ዳኒ ምን ነው? ሰሪ ምንድነው? ምን ሆንሽ? ምን ሆንሽ?
ከረሚ ለይነስተ በቃ ታዲያ አንቺ ሁሉንም መስጠት አንብረብሽማ አሁን በቃ ይሄው ሌላክሽ እንቺ ሌላ ከረሚ ለክሽ ካው በኋላ ሁሉንም እንዳትሰጫቸው አንዴ ብቻ ተሰጫቸው አለሽ እሺ እሱን የራሱ እስከጨርስ ድረስ አንቺ እንደፈለክሽ ታጃቸው አለሽ እንደገና ለሄዱ ሲሉ ሌላ አንድ ተሰጫቸው አለሽ ቀን በቃ እስኪ መች ድረስ ያጫውቱሽ ያመሻሉ እሺ በቃ አይሽ ይኸው ሳርዬ ገንዘብ ሁሉን የሚገዛ ኃይል ነው ገንዘብ ሁሉን ይገዛል አመሰግናለሁ እሺ ሳራ ምንድነው የመረዳሽ ነገር እንዲሁ ቆይ ራት መጋብዝ አይቻል እሱማ ይቻላል ምን ችግር እንደው ድንገት ስለሆነብኝ እንደውም የድንገት ራት ይጣፍጣል አይመስልም አዎ እሱማ ልክ ነው ሳራ ምን ይሆንሽ ነው እኔ እንጃ በቃ በትሩ ሳራ እኔ በጣም ወድቻለሁ አሁን አንቺ ምን ያበሳጭሻል ለምን አልበሳጭ ምፈልገው ማድረግ ሳልችል ስቀር ታደኔ ባለፈው ላድርገው ስልሽ ቆየ ነው ቀደም አልሽኝ አይደለም ይሄን ያለቀውን ጉዳይ ሰማኛለ ዛሬ ግን አንተ ተራ ነው ዛሬ ማታ ይሆናል አንቺን ለማስደሰት ስልም ማላደርገው ነገር የለም ወዳሉ ንኪታ በፈጠረ ይሳራ በዚህ ጉዳይ 10 ጊዜ ባንነጋገርበት ነው የሚሻለው ሁሉንም ነገር ቀስ ብለን እንደርስበታለን ዊሚል የኔ ቅርም ምልሽ ከሆነ በእውነት በፍጹም አላነሳብሽም እኔ ጀስት አንዳንድ ስራዎችን መስራትና መጀመር ስለፈለኩኝ ነው እንጂ አንቺን ላስጨንቅሽ ፈልጌ አይደለም ብንረጋጋ ነው የሚሻለው ሁሉም ነገር እንደውም ከመሆነ አይዘልም ችግር የለም ሊቀር ይችላል ግን ሚል እንዳትቀየሚ ቅያሜ ምን አመጣ አይ እንደው በተደጋጋሚ ስላነሳውብሽና እንደው ቅር እንዳይልሽ ፈልጌ ነው እኔ ከዚህ በኋላ ሜሊ የሞቺ አንቺው ራስሽ ፈልገሽ ካልጠየቅሽኝ በስተቀር ስለዚህ ጉዳይ ሁለተኛ አላነሳብሽም ሚሳሪ የልቲጅ ነው ትንሽ ተጫውተሽ ቡና ጠጥተሽ ትይዣለሽ ኖ በዚሁ ደረስ ምልበት ቦታ አለኝ ቴንክ ዩ ሜሊ እሺ
ዛሬ ግን እኔ ቤት ውስጥ አድርጦ ነበር። አይ ባክ ዛሬ ደብሮኛል። ቅርብ ለመረጋጋቱም ቢሆንኮ እዛ ኦና ቤት ብቻሽን ከመታደሪ አንድ አንዴ ለቀቅ ብታደርጊ ብዬኮ ነው። ሰራተኛው አልመጣችም አይደል? እሱም አልመጣችም። ግን በቃ ዛሬ ቤት ልደር ባይሆን ነገ ይሻለኛል። ዛሬ ብዙም ጥሩ አይደለም። ቀድም ነገር ይሄል ስራ ሰጣል። በቃ እንዳኮረፍሽ ነው? ምን አስኮረፈኝ? ታዲያ ካላኮረፍሽ ዞረሽ አዋርኛ። አንተ ግን ስለኔ አይጨንቀህም አይደለ? እንዴት እንደዚህ ትይኛለሽ? ካላንቺ መኖር እንደማልችል ታውቂያለሽ አይደለ? እና ለዚህ ነው አቃል የገባህልኝን ሁሉ ሳትፈጽም ይቀርብ። እወድሻለሁ። እኔስ በሳጭ ደስ ይላል? አጋጣሚ ተፈጠረ አልሳካም። ሳሪ አሁንም ጊዜ አለ። ከዛሬ ካለፈ ግን ምንም ነገር አልፈልግም። በፍጹም ያል የሚላተን አንገት በጥሽ በጅሽ ሰጥሻለሁ። ይሄ ነው ወንድነት። በል ሂድና ሁሉንም ፈጽመና። ምሽቱን በኔ ቅፍ ውስጥ ታድራለህ። ሰራለ እንዴ? እንግዳ ሲመጣ እንኳን ወደ ውስጥ አትገባ?
አንተን እኮ ነው ምን ታፈጥብኛለ? ለማኩ እንዲሴ እንዴት ያስፈራኛል መሰለ? በካይኑ ሁሉ ውስጤ የሚያነብ ይመስለኛል። አይኑ ይሆን ኃይል አለው። ዳንዬ እኔ ቆንጆ መጣህ? የተጫወትክ ነው? ምን ነው ዳንዬ? አንገት አይቆረጥ ዴ? የምን አንገት? አንገት አይቆረጥ ማን ነው እንደዚህ ያለ? በቢላ ተገደል እኮ ማን ነው እንዲህ ያለ? አንገቷን አታምጡት ቢያቸው እሺ? እሺ ላችኋለሁ። እሺ እኔ ጌታ። እኔም እንደው ካንተ አልሻል ያንተን ወሬ። እሺ ጤና ይስጥልን ክቡራንና ክቡራት እንግዶቻችን፣ እንኳን በደህና መጣችሁ። በዛሬው ዕለት በሀገራችን አሉ የተባሉትን ባለሀብቶች አወዳድረን የዓመቱን ኮከብ ተሸላሚ ይዘን ቀርበናል። እኚህ ባለሀብት በዓለም የሀገራችንን ስም ያስጠሩ ናቸው። የዘንድሮ ዓመት የቢሊዮነሮች አሸናፊ ወይዘሮ ሳራ ጋረደው። በጣም አመሰግናለሁ። በእውነቱ እጅግ በጣም ከልብ አመሰግናለሁ። ይህ ሽልማት ይበልጥ እንድሰራ ይገፋፋኛል ብዬ አምናለሁ። አሁንም ከልብ በጣም አመሰግናለሁ። ሄሎ አቶ ሀብቱ፣ እውነት በጣም ነው የማዝነው። እንዴ ከጉምሩክ ቃለ ማውጣት ሁለት ወር ይወስድብሃል? እውነቴን እኮ ነው የምልህ፣ አንተ በጣም ደካማ ትራንዚስተር ነህ። እኔ እባክህ የዚህ የኦና ቤት እቃው ሊበላኝ ነው። ቤቱን ባየሁት ቁጥር የሟቾቹ መንፈስ እየበጠበጠኝ ነው ያለው። እባክህ ቶሎ አስገባልኝና ቤቱን በሙሉ እቃውን ልቀይረውና ልገላገል። አንድ ሳምንት ብቻ ነው የሚያስፈልግህ? ከዚህ በኋላ በአንድ ሳምንት ውስጥ ተጠቃልሎ ይገባል። ጉሽ፣ እውነት አመሰግንሃለሁ። ቻው። እሺ ቻው። ኡፍ ማሚ፣ እቃው ለልደት ይደርሳል። ዋው ብራቮ። ሚሊዬ እንደምን ነሽ? ደህና ነሽ ሚሊዬ?
ሚልዬ ዛሬ ኬት ተገኘሽ? በቃ ስትናፍቁኝ ብድግ ብዬ መጣሁ። እውነት? እኔም ራሴ እውነት ናፍቀሽኝ ነበር። እንዴት ይገርማል! ዳኒ የለም እንዴ? ታሪክ መቼም ትምህርት ቤት ነው። እንዴ? ዳኒ ትምህርት ቤት መግባቱን አልሰማሁም እንዳትይኝ ብቻ። በእውነት? ዳኒ ትምህርት ጀመር? የመቼሽን ሚልዬ? ወይኔ እንዴት ደስ ይላል! እግዚአብሔር ይስጥሽ። እኔስ ቤት ይቀራል ብዬ ፈርቼ ነበር። ውይ ምን ሆነሻል? እኔ እያለሁ ባልወልደውም እኮ ልቼ ነው። ውይ እንዴት ደስ ይላል! እኔ ምንም ነገር አልፈልግም። እሺ ካለ ለስላሳ ይበቃኝ። ተነሽ እንጂ የሚጠጣ አምጪላት። በትሩ ሄሎ እንዴ ሲገውነ ነው እንዴ የደወልከው የምትጸጋ ሃሎ ሚሊ ሃሎ ሃሎ አይሰማም እንዴ ሃሎ ሚሊ
ወይዘሪት ሚላት ጋር ያለው ዝምድና? የባለቤቴ ታናሽ እህት ናት። እንደው ወይዘሪት ሚላት ላይ ይህን ጉዳት ያደርሳል ብለው የሚጠረጥሩ ሰው ይኖራል? ኧረ እኔ እንጃ፣ እኔ አላውቅም። እሷ እኮ በጣም ሰላማዊ ሰው ናት። እሷ ላይ እንዲህ አይነቱን ነገር የፈጸመው ምን አይነት ጨካኝ ሰው እንደሆነ አላውቅም። ማለቴ በስራ አጋጣሚ የተጋጫት ሰው ካለ ብዬ። እኔ አላውቅም። እሷ እኮ ለሰው አዛኝ፣ ሩህሩህ፣ እንዴት አይነት ሴት ነበረች! እና ምንም የሚጠረጥሩት ሰው የለም? እኔ? አረ በፍጹም። ግን አንድ እጮኛ አላት። እንደው ምናልባት። እንዴት ምናልባት? አይ እሱም ቢጠየቅ ብዬ ነው። ወይዘሪት ሚላ በተገደለች ምሽት እርሶ የት ነበሩ? እቤቴ ነበርኩ። እርሶ ጋር የሚኖሩ ሌሎች ሰዎች አሉ? ማለት ከቤተሰብ ውጪ ማለቴ ነው። ያው ሰራተኛ እና ዘበኛ። መሞቷን ማን ነገሩት? ከዚህ መሰለኝ የተደወለልኝ እኮ። እሺ ወይዘሮ ሳራ፣ ለዛሬ በጣም ነው የምናመሰግነው። ስንፈልጎት እንግዲህ ብቅ ይላሉ። ይሄ ዲቃላ ያደረግነውን ሁሉ ሳይሰማ ይቀር አይመስለኝ። በምን አወቅሽ? ጸባዩ ሁሉ ቅይርይር ብሏል። እዚህ ቤት ሆነ ስትጠራው ድንግጥ ድንብር ነው የሚለው። ለምን ያመጣል? ለምን አያመጣም? አንተ ደግሞ ሁሉን ነገር ማናናቅ ትወዳለህ። ቆይ ሚስጥሩ ከዚህ ቤት ወጣ ማለት ሁሉ ነገር እንደሚያከትምለት አታውቅም? በዛ ላይ የቤቱ የመጀመሪያ ልጅ መሆኑን አትርሳ። እናማ ወራሽ ነዋ። ስለዚህ የእሱን ጉዳይ ሊታሰብበት ይገባል ማለት ነው። ደግሞ ምንድን ነው የእሱ ጉዳይ የሚታሰብበት? ይወገዳል። ከቤት ወጣ። ዳኒ ዞራ አናግረኝ። ምን ሆነሃል? እንዴት ከቤት ወጣ? ዳኒ ገደሉት። ማናቸው የሚገሉኝ? ገደሉት። እና ማናቸው የሚገሉኝ? ዳኒ ሰዎቹ። የቶቹ ሰዎች? ዳኒ ሰዎቹ እነዛ። የቶቹ ናቸው እነዛ? ዳኒ እንግደለው ሲሉ ሰማቸው እንዴ? ሰማቸው። ሰራ ከግቢ ወጣ? ምን ልሰራ ወጣ?
ካሳ! ካሳ! ስምንጂ ጩጬ ምን ያደረክሽ ነው? ወደ ቤት አትጂም እንዴ? አንቺን እኮ ነው ምለው። ትምርት የለም? ምን ያረክሽ ነው? ከትምርት ቤት ወጥቼ ነው። እና ወደ ቤት አትጂም እንዴ ታዲያ? ወንድሜ ሊገሉ ነው ብሎ ከበር መለሰኝ። ምን? ምንድነው የምታወሪው? ነስቲ እዚህ ጋር ቁጭ በይና አጫውቺ። አሁን ልታደር ነው? እኔ አላውቅም። ዘመድ ምናምን የለሽም? እኔ አክስቴን ብቻ ነኝ የማውቀው። በቃ እዚሁ ከኛ ጋር ተዳቢያ ምን ጣጣለው ታዲያ? አይዞሽ። ሲሳይ! ሲሳይ! አንቺ ሲሳይ! አቤት። ይሄ ልጅ እስካሁን ከትርቱ የት አልመጣም? ኧረ አልመጣም። እኔንም አሳሰበኝ። ምንድን ነው የሚያሳስብሽ? አውቀው የተኛ ቢጠሩት አይሰማም አሉ። እስኪ የሚጠጣ አስጭኝ። አመለጠኝ። ሚስጥሩን ሁሉ ይዞ ወጣ ማለት ነው። ለማንኛውም ልፍጠን። አንተይ ይሄ ልጅ መኪና ገጭቶት ይሆን እንዴ? እኔ አሁንስ ግራ ገባኝ። እኔ ምን አቃለሁ አንቺ? የኔ እኮ ግራ ገባኝ። ሄጀም እንዳልፈልገው በሩን ለማንጥዬ። ወይኔ ካሳ፣ ወይኔ ካሳ! አይ አይኩዴ ጉዴ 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 ጉዴ! ይሄን የማያውቀውን መንገድ ሲያቋርጥ መኪና ድጦት ነው። ምን ያርክ ምን ያርክ? በመኪና መመላለስ የለመደ ልጅ እንዴት ብሎ በአንድ ጊዜ በእግሩ ይሄድ? አይ ታሪክዬ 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 ልጅ። ፕሊዝ ማሚ እሺ በይኝ። ቆይ ውጭ ሀገር ሄደሽ ምን ታደርጊያለሽ? የምትፈልጊው ነገር ሁሉ እዚህ ሞልቷል አይደለም? እዛ ሄደሽ የሰው አሽከር ለመሆን ነው? አይደለም። ጓደኞቼ ሁሉ እኮ ሄደዋል። እኔ ብቻ ነኝ እዚህ የቀረሁት። ደግሞ ለናኒ ቪዛ የሰራላትን ሰው አግኝቻለሁ።
እንዲያመልጠኝ አልፈልግ። ምን ያህል ነው የሰራላት? 180 ሺህ። ገንዘቡ እንኳን ቀላል ነው። እኔ ግን ጥለሽኝ እንድትሄጂ ስለማልፈልግ ነው። ገባሽ? ቴንኪው ማሚዬ። በቃ አሁን ነው ደውዬ ቀጥረዋለሁ። ሄሎ ሰላ። ሃይ ይውል ይውል። ማሚዬ ስለፈቀደችልኝ ብሩን ነገ ይዤ እመጣለሁ። ኦኬ ባይ። የምን መጣደፍ ነው እንዴ? ምንድነው እንደሚያስቸኩልሽ? ማሚ ያስብዩ እስቲ። ከዚህ በኋላ ኮቢ በዛ ሁለት ሳምንት ብቻ። ከዛ አሜሪካን ገብቼ ቁጭ። እሺ አቶ በትሩ፣ ዛሬም ማሳብን አልቀየርከም። ኢንስፔክተር፣ መቼም ያልገደልኳትን ገደልኳት አለለም። እኔ በገላት እኔው ራሴ ስንቶ አያቱ ወጥ ወይዘሪት ሜላትን ከገደልካት በኋላ ሰው አለመኖሩን አጣርተህ ከግቢ ለማምለስ ስትወጣ ጸጥታ በማስከበር ላይ የነበሩ አባሎቻችን በድንገት አገኛቸው። ከጥርጣሬ ለመዳን ስትል ተገድላ አገኘኋት በማለት ወንጀሉ የተፈጸመበት ቦታ ድረስ ይዛቸው ሄድክ አይደለም? እኔ ኢንስፔክተር፣ ለምንድን ነው መገላት? ኢንስፔክተር፣ እኔ አልገደልኳትም። አቶ በትሩ፣ እጃችን ላይ ባለው መረጃ መሰረት አስክሬን ላይ የተገኘው አሻራ ያንተ ነው። ስለዚህ እውነቱን ብትነግረንና ምርመራችንን ብታቀልልን መልካም። ካሳ? አቤት። ተኝተሃል እንዴ? አይ አልተኛውም። ኧረ ሸሚዝ አጥቤ እሱ ደርቆ ላስገባ ነው። እኔስ ተኝተህ ሀገርህን እያለምክ ነው ብዬ ነበር። አይደለም፣ ኧረ አይደለም። አገር ከሄድክ ለመሆኑ ስንት ጊዜ ሆነ? ረገረገረገረገረ ቆየው። አሁንማ አንድ 5 ዓመት አለፈኝ። ና እስቲ አንዴ። እሺ እሺ። እኔ የምልህ ካሳ። አቤት። ይሄን ልጅ ፈልጎ ማግኘት አቃተህ? ኧረ ትዬ፣ እኔማ እንግዲህ የቻልኩትን ያህል እግሬ ደከመውን ያህል ፈለግኩት፣ ግን አላገኘሁትም። ኧረ ተው ካሳ ተው። የሰፈር ውስጥ ሰው ምን ይለኛል? ትላንት አባታቸው ሞቶ ዛሬ ልጆቹን በተነች አይለኝም? ልክ ነው ይላል እንጂ ለምን አይልም ይላል። እንደምንም እሱም ፈልገህ ካገኘህልኝ ጥሩ ጉርሻ ሰጥህና አንተም ሀገር ገብተህ ትመለስ ነው። ምን ነው ምን ነው ምን ነው ትዬ፣ ምን ነው እንዲህ ይላሉ እንዴ? ለእኔ ታሪክ ልጅ አይደለም እንዴ? እንዴ ካሳ። አቤት። እንደምንም እሱን ፈልገህ ካገኘህልኝ 1,500 ብር ሰጥሃለሁ። ለጊዜው ወዲያው ዲምትልበት 1,000 ብር ሰጥህና ልክ እሱን ፈልገህ ካገኘህልኝ በኋላ ቀሪውን ትወስዳለህ። ጉርሻም ይኖርሃል። ልጄን ብቻ እንደምንም ፈልገህ ብቻ አምጣልኝ። አይ ትዬ፣ እኔ ታሉ ይሁን እንጂ መቼም ጉርሻው ለእኔ የሚያስፈልገኝ አይደለም። እውነቴን ነው። ታሪክ ያሳደኩልኝ ነው። ለእኔም ቢገኝልኝ ደስታዬ ነው፣ ዓለም ነው። ምን ነው እዚህ አይደለም፣ እዚህ ከተማ አይደለም፣ ዓለም ዳርቻ ድረስ ሄጄ ብፈልገውና ቢገኝ ታሪኬ ልጅ አይደለም እትዬ? እንግዲያውስ ጠዋት ብሩን ሰጥህና ቶሎ ብለህ ፍለጋውን ትጀምራለህ። እሺ እሺ። መሰላሉ እዛ ጋር መንገድ ዘግቷል፣ ሂድና አንሳው። ሄሎ መስፍኔ። በቃ በተባባል ነው መሰረት አናግሬዋለሁ። ኖ አአ ሌላ ነገር አርግ ማለቱ እኔ አልወደድኩትም። እንዴ ባላ ሀገር ነገር ምን ይታወቃል? ካሳን እኮ ነው ምል። አዎ ግን ይዘህ አምጣልኝ ነው ያልኩት። በቃ እሱ ይዘህ አምጣልኝ እንጂ እኔ እሱን ትንፋሽ ለማሳጠር እኔው በቃለሁ። እንዴ ጠቀም ያለ ገንዘብ ሰጥሃለሁ ስላልኩት ይሄ ባላ ሀገር አንገቱን አንቆ ነው የሚያመጣልኝ። እኔ ባላገሩ ለካ የታጨውት ለይህን ወሯል። በልሽ እሺ፣ በል በል። ቻው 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 መስፍኔ ቻው።
ምን ነው አምላኬ ያሳደኩል ልጅን ታሪከና ሳልፍ ይልሰጥ አላረገው ግን እኮ ገንዘብ ነው እድሜ ልክ ነው ማላቀው ገንዘብ ወልደ መንፈስ ቅዱስ በስማ ወልደ መንፈስ ቅዱስ ውይ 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 አብየጨና አምላኬ እቺስ እንደው ጥፊዋን እንኳን በደገመችኝ አንድ ጊዜ መልሰህን ነው አልማሳጅኝ ባክ አብየት አንቺ ማሚ እኔ እዚህ ቤት መምጣት በጣም አስጠልቶኛል ደሞ ምን ሆንሽ በቀደም ለታጓደኞቼ የመጣው ይሄንን ቀፋፊ ልጅ አይተው የኪኪ ወንድም አሉኝ እና ምን ይሁን ታዲያ መጀመሪያውኑ እንደሚመጡ ስታውቂ አስቀድመሽ አትቆልፊበት እኔ እዚህ እንደሚመጣ በምን አውቃለሁ ማም እንደዛ እንደ ወንድሙ ጠፍቶ በቀረ እሺ አሁን ለልደቴ እንዴት ላረጋው ነው ማሚ የሆነ ቦታ ወስደሽ በጣልሽ ስዝም ባሁን እኔ እሱን እዚህ ቤት ማየት ነው ያስጠላኝ ዞር በል አንተ ከዚህ ጋር ዞር በል ከዚህ ምን አባታ ፈጥብኛል ሂድ ከዚህ አንተ ዞር በል ከዚህ ጋር አይዞህ እናት አይዞህ
ሲሳይ ሲሳይ እንዴ አንቺ ሲሳይ እመትትዬ እንዴ ያ ካሳ በቃ እንደወጣ ቀረ ምን እዚህ ቤት ሰዎች እየወጡ ምን ውስጥ እንደሚገቡ እኮ ግራ እየገባኝ ነው ያው ያ ታሪክስ ወጥቶ እንዲው ቀረ አይደለ ለኔም እንደጎደለብኝ ባወቁ አሁን ስለሱ ማን ጠየቀሽ በያሁን ስራሽን ቶሎ ቶሎ ጨርሽና ሄደሽ ለደላላው አሁኑኑ ሰው ፈልገህ ላክልኝ ብለሃለች በዩ እድሜ ለገንዘቤ ሰው ቢሄድ ሰው ይመጣል ተመርተ ቤት ማቼ ነው መሄዳ? ጎሽ የኛ ሙልቃቃ ገና ትምህርት ቤት መሄድም ያምራል አሁን አንተ ተማርክ አልተማርክ ምን ልጠቅም በፊት ማረለ በፊትማ ስራፈት ሞልቶ ነበር አሁን ግን አንተን የሚያመላለስ ስራፈት የለም እዚህ ቁጭ ብሎ ይዳረቀኛል እንዴ ቀጥል ይቀጥል ግባ ካስሽ እስኪንደሮ ተረት አውራልኝ ተረት ተረት አሁንማ ምን ተረት አለ ሁላችንስ ተረት ልንሆን አይደል ታወራውልህም የእውነት ተረት ነው ማውራል የእውነት ተረት አለ እንዴ ካስሽ አለ ያውል ምን ሆነ መሰለ ሁለት ባይ ያለው የሚፋቀሩ ወንድማማቾች ነበሩ ታናሽየው ትንሽ አመም ስለሚያረገው ትልቅየው ጅግ ይንከባከበው ነበር ታዲያ በሁለቱ ፍቅር የማይቀና ያካባቢው ሰው ቤተሰብ ጭምራል ነበር በተለይ በተለይ አንዲት እነሱ ጋር ትኖር የነበረች ሴትዮ ይኸውልህ እንዴ ወይ በሞትኩት ከኛ እንደ ታሪክ አይ ኦ በስማም ወልደ መንፈስ ቅዱስ ወይ ካስሽ ተረቱ ወይ ታሪክ የተነስ እስቲ ተነስ ምን ነው ምን አባቴ ላርግ አንተም እኮ ተኛ ምን ላርግ ታሪክ እስቲ ተነስ ተነሳ ጎሽ አይዞ እንዲሽ ቁጭ በል ይኸውል ታሪክ እኔ አሁን የመጣሁት አንተን ይዤ ወደ ቤት ለመሄድ ነው ለዚህ ደግሞ እትዬ ብዙ ብር ከፍለውኛል እና ታዲያ እኔ ወደዛ ቤት ወስደል ተስገድለኝ ነው ምን ነው ታሪክ ምን አረከኝና ምን በደልከኝና ዲያ ምን ነው እኔም እኮ ባልወልድህም ልጅ እኮ ነኝ የዛ የደግ ሰው ልጅ የዛች የደግ ሴት እኔ ምን ብዬ አንተን አስገድላለሁ ታሪክ አይ አንተ ያውል አሁን የምነግርህን ልብ ብለህ አዳምጥ ይሄ የምትውልበት አካባቢ ሌሎች ሰዎች መጥተው ናን ይሄድ ቢሉህ እንዳት እኔ ደግሞ እየመጣው ጠይቃለሁ አይሃለሁ አንስተም ያልፍ ድረስ ሽሽክ ብለህ አሳልፍ እሺ Thank you.
ስታድግ ፓይለት ዶክተር ነው አይደል የምትሆነው? ሄሎ እትይ አረ ይሄ ልጅ አልጋ ላይ ቆጣ ስንት ጊዜው እንቅልፍ ሊወስድ አልቻለም እና አይ እንደው የለመደው ተረት ቀርቶበት እንደሆነ ቢዬ ነው አ እኔ እኮ እኔ ስራ የለሽም ዳንዬ ዛሬ ተረት ማነብልህ እኔ ነኝ እሺ ላምብብልህ እሺ እሺ ዳንዬ ዳንዬ እኔ ልጅ የቱን ላምብብልህ ቆይ አ ጠ ቀ ደ ምንም አልሆነልኝም ዳንዬ እኔ ማውቀውና እዚህ ላይ ያለው ፊደል አንድ አይደለም ይልቅ ዝም ብዬ ራሴው ተረት ልንገር እሺ አንድ ሀገር የሚገኝ ትልቅ ዋርካ ነበር ታዲያ ዋርካ ሁሉንም ነገር ያውቃል ለምሳሌ የራበው ሰው ሄዶ ዋርካይ ያለው እንደሆን ፍሬውን ዱብ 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 ያደርግላቸዋል የጠማው ሰው ደሞ መጥቶ አንተ ዋርካ ሲለው ወተቱን ፈለቅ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  ያደርግላቸዋል ከለታት አንድ ቀን ታዲያ አንቺ በስመ አብ ወልድ ወመንፈስ ቅዱስ ንቀት ነው አረ አይደለም ትንሽ ነው እንቅልፍ አልወስደው እኮ አለ ትንሽ ነው እጭ እኮ ነው ምለው እንዴ እትይ በቃ ያሰናብቱ ለምን ምን ሆንሽ ደሞ እኔ ሰሞኑን ምንም እንቅልፍ የለኝም በዚህ ላይ ቤተሰቦቼ የምንፍቅ ብለውኛል ታዲያ ያሰናብቱኝን ምን አመጣው ደርሼ ልምጣ አይባልም አይ መቼም እኔ ደርሼ እስከመለስ ተብቁኝ ማለት ይከብዳል
በዚህ ላይ ደግሞ ሶስ ብቻውን ምን ቦታው ጥሩ ነገ ተነጎዳ ተጀልሽ አለያም ሰሞኑን ዛሬ ሰው እናፈላልጋለ ተክቶሽ የሚሰራ አሁን ለደላላው ነግሬው ልምጣ ቆይ ለምን ፖሊስ ጣቢያ ታመለክት እንዴ እኔም አገንዘብ ተቀብያለሁ አንቺዬ እዛ እጄ ደግሞ ተቀላው ያስቀሩኝ እንዴ እሺ ተው በቃ እኔ አሁን ቶሎ ልሂድ ደላላ ቤት እንደተላኩ እንደወጣሁኝ ነው ቱ ምን አለሽ ትለኛለህ ምን አለሽ ሲሳይ ትለኛለህ ራሴ አመለክታለሁ የቸናት ስትለዳኒ ቦስድለት ጥሩ ነበር ግን እንዴ ታሪክ ይወደዚያ ቤት ይሄዳል ዘበኛ እንደሌለ ታውቂያለሽ አይደለ? በርማ ከፍቹ ለምንድነው? ነይት ነው ተጆ ቃውርጂ። ወይ! እትይ! እምቢ አለኝ አረ በሩ? ምን? አልከፈታለኝ በሩ? እህል ቢሉሽ ታቂያለሽ
ዳኒ እምቢ ዳኒ እምቢ ዳኒ እምቢ ዳኒ ዳኒ ተው እንጂ ዳኒ አትክፋኝ ናፍቀኝ እኮ ነው የመጣሁት ዳኒ ዳኒ እምቢ አንተ ደግሞ ትሞታለህ ሂድ ምንድን ነው የሚያስለፈልፍ? አንድ ድምፅ እንዳልሰማ። ዳኒ አንቺ እዚህ ውስጥ ምን አባሽ አገባሽ? ምን አገባሽ? እኔ እንጂ አንቺን እኮ ነው የምለው። ምን አገባሽ? ጥቼ ነው እኔ የምሰጠው ቴሪዬ ሂጂ እስቲ ሲጋራም ጭልኝ ፈጠን ብለሽ ቺኛዋ ስላልቀች ቶሎ በይ በርጫ አቤት እኔ አይደለም የፈለኩ ማሚናት እኔ ነኝ የፈለኩ ባክ ልጄ ድንገት ከቤት ወጥቶ ስለጠፋብኝ ነው እዚህ እናንተ አካባቢ አለ የሚባል ነገር ሰምቼ ነው ባክ ካገኘው ይዘህ እንድታመጣልኝ ነው እዚህኛ አካባቢ አዎ ማን የሚባል ስሙ ስሙ ታሪክ ነው የሚባለው እስቲ ጥጋብ እንደዚህ ያደርጋል ሰው ከሞላ ቤቱ ወጥቶ ዝም ብሎ ነው ከቤት ወጣ? አረ ወደ ትምህርት ቤት እንደሄደ ነው በዛው ሳይመለስ የቀረው። ሆ በቃ እዚህ አካባቢ ካለ አይጨነቁ ይዤው መጣለሁ። ይሄው ሷህቱ ነች። በዚህ በኩል ስታልፍ አይተዋለች። እና ወዲያው ለምን አልያዘችው? እንዴ ተመልሳ ስትመጣ ጠፋባታ? እኔ ምውላጅ አንጀት ሆኖብኝ ነው ባክ። አረ አይጨነቁ ችግር የለም። ውለታህን ከፍላለሁ ባክ። እስቲ ሰውስ ምን ይለኛል? ሰው በልጁ ይጨክናል? እባክህ እንዳገኘው በዚህ ቁጥር ደውልልኝ። አረ ምንም ችግር የለም አይዞት። ውለታህን ከፍላለሁ። ነው ምጠራው
አንተ ደንቆሮ! ያሱን ማንገት ቆረጠው እንዴ? ይሄ ማንገት? ያ ክስትዬ ማንገት እንደቆረጠው። አንተ ደንቆሮ! ያ ክስትዬ አንገት የላት ማን ሸርሽሮ ወስደናል? በሊድ ግባ። የኔ ማንገት ሊቆረጥ ነው እንዴ? ሂድ ግባ እኮ ነው ብለህ አንተ? አገቡ ስንት ነገር ስቀባጥር ለካ እነዚህ ጅሎች ሁሉ ነገር ያውቃሉ። አንተስ ከጃ ታመልጥ እዚሁ ገላግለሃለሁ። ላንተ ጠያቂ የለኝ። በሽተኛ ነው የሆነ ነገር ጠጥቶ ሞተ በቃ። ኦ ወይኒ ወይኒ Thank you.
ዳንዬ ትምህርት ቤት መሄድ ትፈልጋለህ አይደል? አዎ። በቃ ማታና ድደኝ ከሆነ ወስዳለሁ። እሺ? በሉንካች ጠጣ። ምንድን ነው? ለስላሳ ነው። እኔ እኮ አንዳንዴ በጣም ስለምናደድና ስለምጮህ እንዳትጠላኛብኝ። እኔ እኮ በጣም ነው የምወድህ። ለምን ትዝተኛለህ ዳኒ? ይልቅ ጠጣ። ምንድን ነው? ለስላሳ ነው። እኔ እንደዛ ልወድ ይውል። እኔ እናንተ የሚያጣላን ነገር ይሄ ነው። ለምንድን ነው ሁልጊዜ ሰው ተቃራኒ የምትሆነው? አልወድማ። ከመቼ ወዲህ ነው ደግሞ ለስላሳ አይጠላኸው? ፈጣርሞ ስና ነው የምወደው ነው። ጥሩ እሺ። ዳንዬ ትምህርት ቤት መሄድ ትፈልጋለህ አይደለም? ትምህርት ቤት መሄድ የሚፈልግ ልጅ ደግሞ እናቱ የምትለውን እሺ ማለት አለበት። እኔ እናት አይደለሁ? በልንካ ጠቅ። ለምን እንዲህ ታፈጥብኛለህ ዳኒ? በል እኔ የሆነ ቦታ ደርሼ እስከምመለስ ድረስ ጠጥተህ እንድጠብቅ። ዳንዬ ነኝ ቆንጆ። እየተጫወትክ ነኝ እኔ ጌታ። መጣሁ አሁን እመለሳለሁ። እሺ መጣሁ። እሺ እየተጫወትክ ጠብቀኝ። ዛሬ ስለቋታ ለስላሳም ሰጠች። በል እየተጫወትክ ቆየኝ። እሺ አንቺም ትጄደን። እኔ እኮ ብሄድ አሁን እመለሳለሁ። ደግሞ ለጉዳይ ነው። እሺ ዳንዬ። አንገቱን አታምጡ ልትያቸው ነው? ለማን? ለነሱ። ምን ዳኒ? አንገቷ ተቆረጠ። ማን ሽርሽር ይወስደናል? የማን ዳኒ? የእሷ ዳኒ። ሁለተኛ እንደዚህ ስትል ሌላ ሰው እንዳይሰማ እሺ? ሁለተኛ አንተስ ነግረኛል። እኔ ነኝ እንጂ ደንቆሮዋ። ጉድ ነይዚ። ምን ነው ደበረሽ? ወደ ቤት መሄድ ፈልጋለሁ። እስካሁንም እኮ ዳኒንም ገለውት ሊሆን ይችላል። አይዞሽ አብረን እንሄዳለን። አንቺ ገብተሽ አይተሽው ትመጫለሽ። ችግር ምናምን ካለ እኔ ገባለሁ። ኦኬ በቃ አይዞሽ። ደግሞ መስፍኔ እንዴት ነህ? ደህና ነኝ። የት ነው ያለኸው? እሺ ኦኬ ደውልልኝ። እሺ ቻው። እዛ ቤት ለስንት አመት ሰርተሻል?
ከአስር ዓመት አይበልጥም ብለው ነው? እናሁም ባንቺ ግምት የወይዘሪት ሜላት ገዳይ አቶ መስፍንና ወይዘሮ ሳራ ናቸው ባይነሽ? በሚገባ። ይኸው ልጁ ሲመካከሩ ስለሰማ አይደል? ሊገሉት ስለፈለጉ። ልጁን ሊገሉት እንደፈለጉ በምን አወቅሽ? ካሳ ነገረኛ። ማን ነው ካሳ? ዘበኛችን። ያው እኮ ደጅ ቆሟል። አሃ፣ እዚህ መጥቷል? አዎ። ኮንስታብል እስኪ ደጅ ያለውን ሰው አስገባልኝ። ይግቡ፣ ይምጡ ወደዚህ። አቶ ካሳ እና ወይዘሮ ሳራ ታሪክን ለመግደል እንዳቀዱ በምን ደረሱበት? እንዴ፣ እኔ እግር ጥሎኝ ተበስተዋላቸው ቆሜ በጆሮዬ ነው የሰማሁት። እንዴት ማለት? ካሳን እኮ ነው የምልህ። አዎ፣ ግን ይዘህ አምጣልኝ ነው ያልኩት። በቃ እሱ ይዞ ያምጣልኝ እንጂ እሱን ትንፋሽ ለማሳጠር እኔው ራሴ ይበቃለሁ። በጣም አመሰግናለሁ። ወይኔ ሳራ! አምላኪ! አንተን ደግሞ ማን አባለ ስለሰጠች አደረገ? Woo!
አንተ ምን ልጅ ቦታ አንተ በህይወት አትኖር ስማ አንተ ልጅን ያጣሁት ኪኪን ያጣሁት ልጅን ያጣሁት ገባ ገላችኋለሁ ጨርሳችኋለሁ እሱን አትግደል ከፈለግሽ እኔ እንግደኝ ሰማል ሳጅን አደጋ ስለደረሰ ቶሎ አምቡላንስ ላክልን።